እግዚአብሔር የተመሰገነ ይሁን የቆላሲያስ መጽሐፍ እንግዲህ ትምህርት ነው አደለ አርብ ተጀምሮ ያለውና ከዛ ጋር ተያያዥ የሆኑ ሀሳቦችን ነው እንግዲህ ላለፉት ሁለት ሳምንታት ወደ ቤተሰብ ጉዞ ውስጥ ለመግባት ስለሆነ የምናስበው ጳውሎስ በምዕራፍ 3 ቁጥር 18 ላይ ክርስቲያናዊ ቤተሰብን በተመለከተ ስለሚያነሳ ለዛ መሰረት የሚሆኑ ዋና ዋና ሀሳቦችን አንስተናል ለዚህም በጣም እንደ ክርስቲያናዊ አኗኗር ሊጠቅመን የሚችለው ወደ ቤተሰብ አገልግሎት ከመምጣታችን በፊት ቅድመ ጋ ብቻ ምን እንደሚመስል ለወጣቶች ወይንም ደግሞ ላላገቡ ሰዎች በሁለት ክፍለ ጊዜ መመሪያ ሊሆን የሚችል ሀሳቦችን ተወኩላችሁ ታስተውላላችሁ ብዬ አምናለሁኝ እንግዲህ አሁን ባለፈው ሳምንት ትምህርታችንን ብቻን ጋብቻን ስለጨረስን ትዳር መስርተናል ማለት ነው አሁን ትዳር እንደ ተመሰረተ አስበን ነው ዛሬ ደግሞ ከዛ አንጻር የምንሄደው ምክንያቱም ቤተ ክርስቲያን የብዙ አገልግሎቶች ማዕከላዊ ናት ህፃን አለባት ወጣት አለባት ጎልማሳ አለባት እናቶች አሉ አባቶች አሉ እና ያገቧሉ ያላገቧሉ የብዙ ማህበረሰብ ስብስብ ስለሆነች ሁል ጊዜ አንድ ነገር ብቻ ልናነስ አንችልም ብዙ ነገሮችን ማንሳት አለብን ሆለስቲክ የሆኑ ነገሮችን ማንሳት አለብን እና አንዱ ሊነሳ የሚገባው ጳውሎስም ቤተ ቤተክርስቲያን አስፈላጊ ሆኖ ያገኘው የሜሬጅ ጉዳይ ነው ክርስቲያናዊ ትዳር ዛሬ እሱን ጥቂት ተናነሳለሁ ክርስቲያናዊ ትዳር ባለፉት መስከረም ጥቅም ትዳር ጥር የካቲት ብቻ የአዲስ አበባ ኩነት ያወጣው መግለጫ ላይ ከሶስት ሺህ የማያንሱ ሰዎች ፍቺ እንደፈጸሙ በስታሲክስ በዳታ ደረጃ ወጥተዋል። እና ይሄ ማለት እንግዲህ እግዚአብሔር ያቋቋመው ተቋም ትዳር በጣም ችግር እየገጠመው እንደሆነ የሚያሳይ ነው በተለይ ምንም ማንከራከረውና ማንጣላው ደግሞ ክርስቲያናዊው ማህበረሰብ እግዚአብሔር እናቃለን በሚሉት አማኞች አካባቢ ደግሞ ይሄ ነገር መከሰቱ የበለጠ ጉዳዩ አሳሳቢ መሆኑን ስለሚያሳይ ትምህርት ያስፈላጊ ነው ንቃተ ሊና አስፈላጊ ነገር ነው ሚስቶችም ባሎችም ቢማሩት በጣም ጥሩ ነው አንዳንድ ነገር ምን መሰላችሁ ጸሎት ለሁሉ ነገር መቸስ ትክክለኛ የሆነ መፍትሄ አይሆንም ጸሎት ግን ለሁሉ ነገር አስፈላጊ ነው ጸሎት ለሁሉ ነገር አስፈላጊ ነው አራት ነጥብ ነገር ግን ጸሎት ለሁሉ ነገር መልስ ሊሆን አይችልም አንዳንዱን መልስ የምንመልሰው እኛ ስለሆንን ማለት ነው እና ጳውሎስ በምዕራፍ 3 ቁጥር 18 ላይ ሚስቶች ሆይ በጌታ ዘንድ ተገቢ በመሆን ለባሎቻችሁ ታዘዙ ባሎች ሆይ ሚስቶቻችሁን ውደዱ መራረም አትሁኑባቸው ከዛም ደግሞ ቁጥር 20 ላይ ልጆች ሆይ ብሎ ደግሞ ያነሳልና እንግዲህ ሚስቶችን ባሎችን ልጆችን ከጠቀሰ አንድ የፋሚሊ ግሩፕ እያነሳ ነው ማለት ነው አንድ ትዳርን አንድ ቤተሰብን እያነሳ ነው ያለው ማለት ነው እንግዲህ ጳውሎስ በነበረበት ጊዜም ራሱ የዚህ አይነት ችግሮች ቻሌንጆች እንደነበሩ የሚያሳይ ነው እሱ ብቻ አይደለም ማቴዎስ 19ጠኝን ብትመለከቱ ደግሞ ጌታችን ስም ተጠይቀዋል እንዴት ነው ፍቻ አይፈቀድልንም ወይ በማናቸው ምክንያት ፍቻ አይፈቀድም ወይ የሚል ጥያቄን የጠየቁት? እና ቃሉ በተለይ በአዲሱ ትርጉም ላይ የሚገርመው በማናቸው ምክንያት የሚል ቃል አለ እና ሰው ለመፍታት ምክንያት የሚፈልግ መሆኑን የሚያሳይ እና እንዳልተፈቀደ የሚያሳዩ ሀሳቦች አሉ ታዲያ ሚስቶች ባሎች ልጆች ያሉበትን ክርስቲያናዊ ትዳር ወደ ውስጥ ከመግባት ይልቅ ለእኔ በጣም ጥሩ ምቹ ሰዓት ላይ ነው ያለው ለእናንተ ይህንን ለማስተማር ማለት ነው እኔ ትምህርት እንዴት የመስላችሁ መወስደው አንድ ፔሽንት አንድ ታማሚ ህመምተኛ ወደ አንድ ሆስፒታል ካርድ አውጥቶ ብዙ ገንዘብ ከፍሎ ካርድ አውጥቶ ዶክተሩን በጣም በጉጉት የሚጠባበቅ ከዛ ከዶክተሩ የሚቀርብለት ፕሪስክሪፕሽን ወይንም ደግሞ ለህመሙ የሚሰጠውን መድኃኒት የሚቀበል ሰው አይነት አድርጌ ነው ዛሬ የምቆጥራችሁ እናንተን እኔ እንደዛ ነው የማስባችሁ ለምንድን ነው ይሄ እንደዚህ ልታስበን የቻላችሁ ብትሉኝ ቤታችንን ትዳራችንን የምንሰራበትን መጽሐፍ ቅዱሳይ መመሪያዎች ማግኘት ያስፈልጋል እኔ ዛሬ 24 ዓመት ነው ያገባሁት እኔ ባገባሁበት ጊዜ እንደዚህ አይነት ትምህርት አልነበረም። እና እንግሊዝኛ መጽሐፍ አንብበን አንዳንዱም ግራ ግራም ግራ ገብቶን ወደ ትዳር ከገባን በኋላ ነው ወደ ቀኝ የገባ ነው እና እናንተ ግን ብዙ ይጠበቅባቸዋለሁ ግራ ሳይገባችሁ? እንድትኖሩ እግዚአብሔር አምላክ በቤተ ክርስቲያን በኩል ይህንን መልካም ምቹ መንገድ ፈጥሮልናል እግዚአብሔር ይመስገን ክርስቲያናዊ ትዳርን በመገንባት ዙሪያ ላይ ልናገር ሀያም ዓመት አርባም ዓመት በትዳራችሁ ብትኖሩ የማን ሰርዛቸው ወይንም የማንተዋቸው እውነታዎችን አነሳለሁ እነዚህ እውነታዎች ሁልጊዜ ጊዜ ከእኛ ጋር አብረው የሚቀጥሉ ናቸው ልንተዋቸው አንችልም በጣም በዚህ ማቅጣጫ ላይ ኤክስፐርት ልትሆኑ አትችሉ በትዳር አገልግሎት ላይ ያው እድሜ ባስቆጠረ ሳይሆን ጸጋ በተሰጠው ነው አገልግሎቱ ስለዚህ ነው እኔም በእናንተ ፊት ቆም ይሄንን ነገር የምናገረው ለክርስቲያናዊ ትዳር በጣም አስፈላጊ ናቸው የምላቸው ነገሮች ከወዲሁ ማወቅ የሚጠበቅብን ብዬ የማምነው ዋና መሰረታዊ ሀሳቦች አሉ አንደኛው ቤተሰብ ወይንም ክርስቲያናዊ ትዳር ጉዞን ይመስላል በያስባል ጆርኒ ነው ጉዞ ነው እና ጉዞውን ደግሞ ሁለት ጥንዶች ትዳራቸውን ከመመስረታቸው በፊት ማሰብ የሚገባቸው ለሚቀጥሉት 40 አመት 50 ዓመት አብረን እንጓዛለን ብለው ነው ማሰብ ያለባቸው እና የጉዞ ደግሞ እንደምታውቁት ትንሽ የለውም። ከዚህ አስኮ ሜዳቹ ከዚህ ናይሮቢ ሜዳቹ ከዚህ አሜሪካም አውስትራሊያ ሜዳቹ ጉዞ የሚጠይቀው መንፈሳዊ ዝግጅት ስነ ልቦናዊ ዝግጅት ቁሳዊ ዝግጅት ብዙ ልንዘጋጅበት የሚገባ ነገር እንዳለ ሁሉ ይህም ትዳር ዝም ብለን ዘው ብለን የምንገባበት ብቻ ሳይሆን በደንብ ላልገቡ የሚያስተውሉበት ለገባን ደግሞ አሁኑንም የማሰቢያ ጊዜ አለ አሁንም ነገሩን የመስሪያ ጊዜ አለ እና አንዳንድ ጊዜ የክርስቲያን ትዳር ትዳር ሲበላሽ እንደ መስቀል ተቆጥሮ የሚወሰድበት ሁኔታ አለ እኔ በዛ አልስማማም ስዳራችን ገነትም ሲኦልም ማድረግ እንችላለን ብዬ ስለማምን መስቀሌ ነው በቃ ይሄ ባል ማልፈልገው ባለው ጌታ ነው ያሸከመኝ ዝም ብዬ ይሸከማለሁ ብለን የምንኖረው ሳይሆን ባላችንን እንዲቀየር እናደርገዋለን የማይቀየር ነገር የለም ትዳር ውስጥ ሚስትም ደግሞ አትቀየርም አትለወጥም ምፈልጋት አይነ ሴት አልሆነችም ስለዚህ መስቀሌ ናት። እየየ በቃ ዝም ብለ እርዳኝ እያልን የምንኖርበት መሆን የለበትም የራሳችን ድርሻ እንወጣለን መጽሐፋችን ሲናገር በአሞፅ ምራፍ ሶስት ላይ እንደምታቁት ሁለት ሰዎች ተስማምተው በምድር ላይ አብረው መጓዝ ይችላሉን ይላል እና በክርስቲያን ትዳር ውስጥ መግባባት ወይንም ደግሞ አብሮ ለመኖር ያለ ዓላማ በጣም ወሳኝ ነው አንድ በጣም የምናቀው እውነት አለ የምናቀው እውነት ምን መሰላችሁ ክርስቲያን ጌታ የሱስ ክርስቶስ እንደ የተቀበለ መንፈስ ቅዱስ የተሞላ ልሳን የሚናገር የእግዚአብሔር ኃይል የተለማመደ ነገር ግን በምድር ሲኖር እንደ ሰው ነው የሚኖረው ሰዋዊ ስሜቶች ሰዋዊ ባህርያቶች ሰዋዊ ነገሮች አሉን አንዱ እኔ የማየው በቸርች አካባቢ ላይ ፈልቀዋለን ሰዋዊነታችንን እና ክርስቲያን ትዳር ላይ በጣም ሱፐር ስፕሪቹዋል የሆኑ ነገሮች ሲለሙ ሊሆኑ እንደሆነ በጣም የምንፈልገው ብዙ ስተቶች እንዲፈጠሩ ምክንያት ይሆናሉ ብዬ ነው ማስበው ሰዎች ነን ሰዎች ናቸው የተጋቡት መጽሐፍ ሲናገር እንደሚናገረው ሰው እናትና አባቱን ይተዋል ነው የሚለው ሰው እናትና አባቱን መጽሐፍ ቅዱስ ራሱ የሚለው ሰው እናትና አባቱን ይተዋል ስለዚህ የተጋቡት ሰዎች ናቸው የሚያስቡ የሚበሉ የሚጠጡ የሚናደዱ የሚቆጡ የሚሰማቸው የሚያዝኑ የሚያለቅሱ የሚስቁ ሰዎች ናቸው እና አማኝ ስለሆነ ሁሌ የገለፈጠ እንዲኖር መጠበቅ የለበትም ለምን አልሳክም በጌታ ትደሰትም ወይ ምንድነው ችግርህ ልንለው አንችልም በትዳር የትዳር ኑሮ ላይ የሚገጥሙ በጣም ብዙ ችግሮች አሉ እና በዛ ውስጥ አንዱ በጣም ቁልፍ አርገ ልንይዘው የሚገባ ነገር ምንድን ነው አብሮ ተያይዞ የመሄድ ጉዳይ በጣም ደስ የሚለኝ ሳምንት ነክቸው እንደነበረ አላስታውስም ግን መጽሐፍ ቅዱስ ምን ብሎ ይናገራል ሁለቱም አንድ ስጋ ይሆናሉ ይላል እና በምድር ላይ ያልነበረ የሂሳብ ስሌት በትዳር ውስጥ የምታገኙት ነገር ቢኖር ምንድን ነው ሁለት አንድ ሲደምር አንድ ይሆናል ሁለት መሆን ሲገባው አንድ ነው ይላል መጽሐፍ ቅዱስ የእኛን ክርስቲያናዊ ባህሪያቶች አንዳንዱ ለዓለማዊ ለማይመቹ ሰዎች ግራ የምንገባቸው ምን አይነት የማያስቡ ሰዎች ናቸው የሚሉ አሉ አንድ ሲደምር አንድ ይሆናል ሁለት ነው እንጂ እንዴት አንድ ነው ይላል መጽሐፍ ቅዱሳቸው ይላል እያወራ ያለው አካላዊ ቁጥር ሳይሆን የዓላማ አንድነትን ነው የሚያወራው በእኔ በኩል ያለውና በሚስቴ በኩል የሚኖረውን ሐሳብ ፈቃድ አላማ አንድ ቤቱ ሁለቱን ሰዎች አንድ የማድረግ አላማ አለው መጣበታለው ፍቺ ማለት ትርጉሙ ሌላው አንድ የሚያደርገውን ሀሳብ አንድ ማድረግ ሲቆውም ማለት ነው ትርጉሙ እነዛን ሰዎች አንድ አድርጎ አያይዟቸው በጣም አጣብቋቸው የነበሩ ሰዎች አንድ የሚያደረጋቸውን ሀሳብ ማስፈጸም ካልቻሉ እነዚህ ሰዎች ህይወት ላይ ፍቺ ተፈጽመዋል ብለን እናስባለን እንግዲህ ብዙ ጊዜ እናንተ የምታውቁት ፍቺ በመንግስት ደረጃ ሰርቲፊኬት ሄደን በፕሮሰስ እንቀበለው ነው ነገር ግን ፍቺ ከእግዚአብሔር ሀሳብ እና ፈቃድ ከእውነተኛ አንድነትና መጣመር መለየት የሚመጣ ሀሳብ መሆኑን እግረ መንገዴን ልጠቁማችሁ እፈልጋለሁኝ እመጣበታለሁ እሱ ላይም ጊዜ ካለን ዛሬ እንነካለን ሁለተኛው ክርስቲያናዊ ትዳር ላይ ሊገነባ የሚገባው ክርስትና ወይንም ክርስቲያናዊ ትዳር የጉዞ ይመሰላላልን ሁለተኛው የሚመሰለው በህንፃ ግንባታ እላለሁ ነው ህንፃ ግንባታ ሁልጊዜ ጊዜ ይሰራል ፌሮ በላያው ላይ ይደረጋል ግንብ ነው አሸዋ ነው ሲሚንቶ ነው በጣም ብዙ የማያምሩ ነገሮች ሊኖሩት ይችላል ያ ሁሉ ሁልጊዜ ይሰራል እና ደስ የሚለው ነገር ይሄ ነው ትዳር ደስ የሚያሰኝ ቤትም ነው እግዚአብሔር ይመስገን ደስ የሚያሰኝም ቤትም ነው ለምን ህንፃ ሁልጊዜ ጊዜ ተሰርቶ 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 የሚቀር ሳይሆን ተሰርቶ ደግሞ በጣም የሚያምርም ነው እና ሁለት ሰዎች እንግዲህ አብረው በሚኖሩበት ሰዓት ይሰራሉ አብረን የምንሰራ ብቻ ሳይሆን አብረንም የምንሰራነን ለትዳር አንዱ ከባባድ ግጭት አምጪ ከሚባሉ ችግሮች መካከል አንዱ ዋናው ለመሰራት ፍቃደኛ አለመሆን ነው ምን ማለት ነው ስራ አስኪያጅ የሆነ ባል እቤቱ ሲገባም ስራ አስኪያጅ መሆን የለበትም ቢሮ ነው ስራ አስኪያጅ የሚሆነው ጻሃፊው ጥር ፀሐፊውን ይጠራል ወረቀት አንጭልኝ ኮፒ አድርግልኝ ውሃ አንጭልኝ ሊላት ይችላል ልክ ይሄ ባል ማታ 11 ሰዓት ተኩል ከስራ ወጥቶ ወደ ቤቱ ሲገባ ስራ አስኪያጅ የሚባለውን ኮፍያ አውልቆ ለልጆቹ ጥሩ አባት ለሚስቱ ባል የሚለውን ኮፍያ አድርጎ ነው መግባት ያለበት ስራ አስኪያጅ ሆኖና ባል ሆኖ ሲገባ ለዩነቱ ለሳያችሁ ስራ አስኪያጅ ሆኖ ሲገባ የሚፈልገውን ነገር መመሪያ በመስጠት ነው የሚገባው ባልና አባት ሆኖ ግን ሲገባ ናፍቆት ፍቅር ቤተሰባዊነት ይዞ ነው የሚገባው ስለዚህ በዚህ ውስጥ ይህ ሰው መሰራት ያለበት ምናልባት ጎበዝ ሰራተኛ ገንዘብ አምጪ ምናልባት የተማረ እጅግ በጣም የሰለጠነ ሰው ሊሆን ይችላል ነገር ግን ለትዳሩ ሲል መሰራት ያስፈልገዋል መሰራት ለትዳሩ ለማይመች ሰው ብዬኔ ማስበው ያልተሰራን ትልቅ ድንጋይ ይመስላል ነው ማለት ትልቅ ድንጋይ ድቡልቡል ዲንጋይ ማለት ነው። ድውልውል ድንጋይ ለህንፃ ይመቻል ፎርማን የሚባሉ የዚህ በህንፃ ኮንስትራክሽን ውስጥ አብረው የሚሰሩ ሰዎች አሉ። እና አንዱኛው ነገር ምንድነው የሚያደርጉት የየቀን ሰራተኞች አንጥተው በደና ፌሮ በደና መዶሻ ያንን ዲንጋይ ምን ያደርጉታል? ይፈልጡታል ትዳር ማለት የምትሰራበት ምርጥ ጋራዥህ ነው አኔ ልትለውጥኛቼ ከእናቴ ጀምሮ ከአባቴ የወርስኩት ባህሬ ነው እኔ ማለት እንደዚህ ነኝ እኔን ዝምሪች እኔ አይቻልም ይሄ ነው ቤት ውስጥ አንዱ ያለው ጦርነት ምንድ ነው አይሰራም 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 ባል አይሰራም ትልቅ ድብልቡል ድንጋይ የሆነ ቁጭ ይላል እሷም እንደዚሁ ይቅርታ ማለት የማይወዱ ንሳ መግባት የማይወዱ ክርስቲያኖች ሲሆኑ በተለይ ደግሞ ትዳርን በጣም አስቀያሚ ያደርገዋል ትዳር ሁለት ጠንካራና ከባባድ ሰዎች የሚኖሩበት በጣም እጅግ በጣም የሚያስፈራ ጫካ ሊሆን ይችላል ስላችሁታል የሚያስፈራ ጫካ አሁን ቤት ውስጥ እኮ ሳሎን እኮ በጣም የሚያምር የመቶ ሽብር ሶፋ ምናምን ፍሪጁ ቤቱ እኮ በጣም በዲጂታል ላይት የተሞላ ነው ግን የማይሰሩ ሰዎች ቤት ጫካ ነው የሚመስለው ስለዚህ ነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ መንፈሳዊ ቤት ለመሆን ተሰሩ በእግዚአብሔር መንፈስና ቃል ለመሰራት እድል ያገኘ ሰው አትጠራጠሩ ለትዳሩ የሚመች ነው የሚሆነው ከመሬት ተነስቶ የሚመጣ ነገር የለማ ከመሬት ተነስቶ የሚመጣ ነገር የለማ ለእግዚአብሔር ቃል ስንሰራ ከጎና ለጎናችን ላለው ሰው ሩም ይኖረናል ሀሳብ ይኖረናል ጊዜ ይኖረናል እና ደምጠዋለን ማለት ነው በእውነት ቢጣራና ቢጣራ ቢጠና ትንሽ ይሄ ፕሮብሌም አናሊሲስ ቢሰራ ሁለት ስንት ሰዎች ጠዋት ላይ ከቤት ሲመጡ ተጣልተው መጥተዋል ባልና ሚስት እርግጠኛ ብዙ ሰው ይገኛል ሁሉ ጊዜ በጣም ብዙ የሚያጋጩ ነገሮች አሉ መንፈሳዊ ሰው ስትሆኑ ምድምት ነው በመቻልና በመተው ታልፉታላችሁ መተውና መቻል የሚባለውን ድድገመው ብየው ከሆነ ሀምሳ ዓመት በትዳር የቆዩ ባልና ሚስት እኔ ሄጄ በማሰለጥንበት አንድ ትልቅ ሴሚናር ላይ ሀምሳ ዓመት የቆዩ አባት ወደ ጉባኤ ወጥተው ይህንን ሁሉ ዓመት ስትኖሩ አልተጋጫችሁም ወይ እንዴት ነው ሀምሳ ዓመት የኖራችሁት ብዬ ስጠይቃቸው እኛ አባት እንደዚህ ያሉ ልጄ ዓመት ለመኖር ሁለት በሬ እኛ ቤት ጠምደን ነው አሉ አንደኛው በሬ መተው ሁለተኛው በሬ መቻል ይባላል ስንቱን ስንችለው ስንቱን ስንተወው ነው ዓመት የደረስ ነው አንዱ ትዳር ላይ ሰው ሚከብደው ምንድን ነው መተው አይችልም ነዝናዛ ሴቶች አሉ ነዝናዛ ባሎች አሉ በቃ ነገር ማይለቁ ይሄ ትዳርን ያፈርሰዋል በመተውና በመቻል አንዳንዱ ነገር አይተ እንዳላየህ በመሄድ አንዳንዱ ነገር እንደ ሰምታዋል እንዳልሰማ ሆነ በመሄድ ነው መዝለቅ የሚቻል ለየጉዳዩም ታስፈጽሙ ከሆነ ቤታችሁ ትዳር መመስረቻ ሳይሆን ፍርድ ቤት ይሆናል አውጫጪ ብለሻል አላልሽም ብለሻል አላልሽም ይሄንን ካላ አላናግርህም ሶስት ወር አላናግርህም ብለሃል አላልክም ብላል አላልክም ካላለ ሶስት ወር አላናገረም ይሄ ቤት ፍርድ ቤት ነው መተውና መቻል እስቲ በሉ ከኔ ጋር መተውና መቻል ድገሙት መተውና አትሉ አንዳንዶቻቸው አንቃቸዋል ጎሮራቸው ላይ ፊ እንዴት ተዋለው በሏት ድጋሚ በሏት ከኔ ጋር መተውና መቻል አሁን እያየዋቸውን አፋችሁን አንዳንዱ ይተዋል እየቻለንና እየተውን ነው ወደም የቆጠረልን ሶስተኛው ሶስተኛው ቤተሰብ ምን ይመስላል ብትሉኝ ሶስተኛው የክርስቲያን ትዳር በወርክሾፕ ይመስላል ወርክሾፕ ማለት ምንድን ነው የተለያዩ የእንጫት ስራዎች የመስታወት ስራዎች የሚገጣጠሙበት ወርክሾፕ ወራ ብሎ ዘጨዋል እዚህ ጋር ቢስማት ጧ እዛ ጋር የሆነ አቧራ ይወራል እዚ ጋር የሆነ ነገር አለ እና እንደዚህ ቦታ ውስጥ አሁን ክረቫት አድርገ ነጭ ለብሰ ማንም ሰው አቧራ እንዳያቦን ሁሉም አሁሉም ነገር ጸጥ ይበል አንዳ እንትዳር እንደዚህ ነው ልክ ባልዮ ሲገባ ቲቪው ጸጥ ይበል ድመቷ ጸጥ ትበል ውሻው ጸጥ ይበል ሚስት ዝም ልጆች ርር ብለው መኝታ ቤት ይሄ በ አሰቃይ አሰቃይ ቤት ነው ወርክሾፕ ነው ማለት ምን ማለት ነው በጣም አንድ ቆንጆ ፎቶግራፍ አለችኝ እና የጠቅላይ ሚኒስትር አብይ እና ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ሀይለ ማርያም ደሳለኝ በቢሮቸው ሆነው በፕሮቶኮል ፎቶግራፍ ተነስተዋል እና በጣም የሚያምር ፎቶግራፍ ነው ያንኑ ልብስ እርግጠኛ ነኝ ሌላ ቀን ላይሆን ይችላል የዛኑ ቀን ሊሆን ይችላል ብዬ ነማሰው ያንኑ ልብስ ለብሰው ዶክተር አብይ እቤታቸው ሲገቡ ልጃቸው እላያቸው ላይ ቆጭ በላባቸው ልክ ሲገቡ አንቺ እኔ የኢትዮጵያ ጠቅላይ ሚኒስትር ነይ ማንም ራሴ ላይ መቀመጥ የለበትም ነኝ እንጂ የምቀመጥባችሁ ይላሉ ሳቸው አይሉም እቤት ሲገቡ ምንድን ናቸው የኢትዮጵያ ጠቅላይ ሚኒስትር ሳይሆኑ የልጆቻቸው አባት እኛ ጭገራ ቤት ሲገባ ፓስተር ነ አንቺ ሰው ነው የሚሰማኝ እኔ እኮ ስሰብክ እኮ ሃሌሉያ እያለ ቆሞ የሚጮሰው ስንት ነው ልጅ ምን ይጠበስ ነው ልጅ ናታ ልጆቻቸውን በሪሞት የሚቆጣጠሩ ሰዎች አሉ ገሽገቡ ሲሏቸው ጸጥ ይላል እንደዚህ ይ ድርቅ ይላሉ ጠላታቸው ድርቅ ይበል ድርቅ ሪሞቱን ካልነኩት ልጆቻቸው አያወሩም ጸጥእንደዚህ ቁልፍ ብለው የሚቆልፉ ሰዎች ልጆቻቸውን አትቆልፉ ልጆች እንደ ልጆች ነው ማደግ ያለባቸው ይጩህ ወርክሾፕ ነው ቤቱ አልኩኩ ቴሌቪዥኑ ይጩ ልጁም ይጩ ኪችንም ያለው ቡና መፍጫ ይጩህ እንጀራውም ሲጋገር ሚጮ ነገር ካለም ይጩ ከፈለክ ራስህም ጩህ ቤቱ ምንድ ነው ወርክሾፕ ነው ያና አንድ ጊዜ ቤታችን ቤታችን ስንገባ እንደ ሆቴል እንዲሆን እንፈልጋለን ምንጣፉ ካርፔንቱ አራት በአራት ተነጥፈው ሶፋው በዲዛይን ተቀምጦ በቃ ይሄ ሆቴል ቤት ነው ቤት ሊሆን አይችልም አንተ ነው ተስተካከለው ቤት ምን ይመስላል አልኳችሁ ክርስቲያን ትዳር ወርክሾፕ ወርክሾፕ አቧራለሁ ሚስማር ድምፅ ድምጽ ሰማላ ኦ በኢየሱስ ስም መስማት ማልፈልገው ተሰማለ ልጅ በላይ ላይ ልታገለግል ትችላለች ያስከው ቡና ልብስ ላይ ሊደፋ ይችላል ጌታ ይገስጽሽ ልትላት አይገባም የክርስቲያን ትዳር በጉዞ ይመሰላል በ ይመሰላል ደግሞ በወርክሾፕ ይመሰላል የምንሰራበት ነው በእውነት ጳውሎስ ምን አለ ጳውሎስ የተናገረውን ቃል ጋር እያገናኘውላችሁ እስኪ እንመልከተው ሚስቶች ሆይ ጥሪ የሚያቀርበው በጌታ ዘንድ ተገቢ በመሆን ለባሎቻችሁ ተገዙ መመሪያ ነው የሚሰጡ ተገዙ ይ ወታደራዊ አገዛዝ አይደለም የፍቅር አገዛዝ ነው በፍቃደኝነት ላይ የተመሰረተ አገዛዝ ነው ግን ታዘዙ ታዘዙ ለባሎቻችሁ ታዘዙ ባሎች ደግሞ ሚስቶቻችሁን ውደዱ እስቲ እዚህ ጉባኤው ስል ጠይቃችሁ መውደድ ይከብዳል መገዛት ይከብዳል እንደ ተማሪ እጃቸውን አውጥታችሁ መውደድ ይከብዳል የምትሉ የወደደ ሰው ነው የሚያውቀው በነገራችን ላይ ሁለት ሰው ነው ያለው መገዛት ይከብዳል የሚሉት መገዛት እዛ ጋር አውጥታለች ታችን መገዛት ይከብዳል አለች ምክንያት ሊኖራቸዋል ስለማይመች ነው እንጂ ለእናንተ በሰጣችሁ ጥሩ ነበር ግን መገዛት የማይከብደው መውደድ ሲኖር ነው ሰው ለወደደው ነገር ይገዛል ይገዛል ፍቅር ካለ ሚስት ቢያማት ባይመቻት ቢደክማት ተነስታ ፍርፍሩን ትሰራዋለች ፍቅር ካለ መውደዱ ካለ የሚከፈለው ዋጋ ሁሉ ይከፈላል ይከፈላል ጳውሎስ ይህንን ይመስለኛል እነዚህ በመመሪያ ደረጃ የተናገረው በመመሪያ ደረጃ ነው ያስቀምጠላቸው እስቲ ሌላውን እንድመልከት ለክርስቲያን ትዳር በጣም አስፈላጊ የሚባሉ ቁም ነገሮች አሉ አራት ቁም ነገሮችን እነሱን ሼር ላርጋችሁ የመጀመሪያው ነገር በክርስቲያን ትዳር ውስጥ በጣም አስፈላጊ የሆነው ነገር ምንድነው በትዳራችን የእግዚአብሔር ዓላማ እየተፈጸመ እንደሆነ ማመን አለብን ትዳሬን እንደወደው አንዱ የሚያደርገኝ የእግዚአብሔር አላማ እኛ ቤት ውስጥ እየተፈጸመ እንደሆነ እርግጠኛ ስለሆንኩ ነው ምክንያቱም የትዳር መስራች ማን ነው እግዚአብሔር ነው ስለዚህ የተመሰረተው ትዳርን በአልተመቸኝም በጎረብጦኛል ወይንም ደግሞ ደስ አልተሰኘውም ስሜት የራሴን ፍቃድ እንዳለወጣ መጠንቀቅ አለብኝ አንዱ መንፈሳዊ ህይወት ለማመድ ያለብን ነፍሳችንን ማስገዛት ነው ነፍስ ጭንቀት አትችልም ታቃላችሁ እና አንድ ጊዜ ዳዊትም ራሱ እንደዛ ብሎ አለም ነፍሴ ዋ አታውቅኝ አታስጨንቅኝ አላት እና አገልጋይ የመድረክ አገልጋይ በተለይ በሚስቱ ካልተደገፈ ከባድ ነው የፈለገ ቢያገለግል ነው ነግራችሁ ህሊናው ይወቅሰዋል ሚስት እኮ አትቀበልህም ሚስት አትቀበልህም ይለዋል እና ሚስቶች ወይ ባሎቻቸውን ተቀበሉ አግዟቸው እርዷቸው ራሩላቸው ጸልዩላቸው ደካማ የሆነውን ክፍል ደግሞ ሸፍኑ ያንን ቦታ አብራችሁ በመቆም አብራችሁ መኖር እንድትችሉ ያን ጊዜ ትዳር ይሆናል ተልእኮ ይሆናል አራተኛው ስጦታችን ናቸው ጋብቻ ክርስቲያን ጋብቻ ከእግዚአብሔር የተቀበልነው ስጦታ ነው እንደዚህ የምታበግነኝን ነው ስጦታ ምትለኝ አው የምታበግንህ ሚስት ትሆናለች እያበገነች ስጦታ ናት ምን ታረጋታል እያበገነኝ እያበግርኝ ነደድኩ እኮ ተቃጠልኩ እኮ አቃጣይ ስጦታ ይባላል አብጋኝ አብጋኝ ስጦታ ይባላል የሚያበግኑ አሉ ብግን የሚያደረጉ አሉ ግን ስጦታ ነው እና እንደውም ዛሬ ማረጋገጥ ያለባችሁ ይህ ገብታችሁ አንቺ እኮ ምታናድጅኝ ቢሆንም ስጦታዬ ነሽ ጥርስን ነቅሰም ቢሆን ስጦታዬ ነሽ በኢየሱስ ስም አሜን አዎ እስኪ እንደዚህ በሉ ገብታችሁ ቤት አሪፍ ከሆነች በጣም ቆንጆ ከሆነች ደግሞ ጥሩ ከሆነች አንቺ እኮ የእግዚአብሔር ስጦታ ነሽ ሀሌሉያ በላት ምታናድ ምታበግኚ ስጦታ ነሽ ምን ይደረጋል እየበገንኩም ቢሆን ካላ ካላመንክ ከባድ ስነ ልቦናዊ ቀውስ ይደርስብሃል አንቺም እንደዛው ስጦታሽ እንደሆነ ካላመሽ እንዴ እንደዚህ ብር ማይሰጥ እንደዚህ ተጭቃጫቂ የገባሽ የተወጣሽ የሚል በጣም መኖር አስጠላኝ እንድት የሚያደርግ ስጦታሽ ነው የምትለኝ ፓስተር ሙሴ አዎ የሚያናድድ ስጦታ ሲጀመር የእግዚአብሔር ስጦታ የእግዚአብሔር በረከት ሀዘን የለበትም የሚቀላቀል አይደለም ግን ይሄኛው እኛ እራሳችን የምንሰራው ታውቃላችሁ አንዱ ለፍቺ ግራውንድ የሚሰጠው የትዳር አጋራችን ስጦታችን ናቸው ብለን እንዳንቀበል የሚያደግ የነፍስ ክፍል ውስጥ ይናስቀምጣል ከዛ በቃ ድንገት ነው ያገባዋት እንዴት እንዳገባትም አላቅም ያ ሰውዬ የትዝ ይለኛል ገፋፍት አስገብቶኝ ጌታ ይገስጸው እሱን ያወቅኩበት ቀን ለማንኛውም ኖሮ ከተባለ እገፋው አለው ስለዚህ ጧት ይረሳ ፍርፍር ይበላል ማታ ሲመጣ ፓስታ ይበላል ይተኛል ይነሳል ይበላል ይተኛል ይነሳል ይበላል ይተኛል ይነሳል ለምን ስጦታው አይደለችም ስለዚህ ዛሬ እዚህ ጋር ቢያማችሁም እግዚአብሔር ምስክሬ ነው መነግራችሁ እቤት ገብታችሁ ስጦታዬ ነሽ አንዳንዶቻችሁ ጌታ ይርዳኝ እያላችሁ ነው ቴክስት አረጋለሁ እንጂ በአፌስ አልችልም እንደዛ ነው የሚሰማኝ ኔ እንደዛ ይሰማኛል አሁን እኔ እንደዚህ የሚሉ ሰዎች እንዳሉ ይሰማኛል ቴክስት ነው አረግላት ከዛ የልብ ቅርጽ ረውርላትና የምታረገውን ታርግ እንጂ ጳውሎስ በቆሎሲያስ መጽሐፍ ላይ ያነሳው ልመናዊ አይነት ነገር አለው እርጅንግ ሚስቶች ሆይ በጌታ ተገቢ በመሆን ለባሎቻችሁ ተገዙ ሚስቶች ሆይ ሆይ ጥሪው ሆይ ባሎች ሆይ ልጆች ሆይ አልሰሙ ያሉ የመሰለኛል እነዛ እን ድምፁ ጮክ ለማድረግ ነው ያደረገው እና ልጆችም እዛ ውስጥ አሉበት የባል የሚስት የልጆችን ኃላፊነት የሚቀጥለው ሳምንት እናያለን በቤት ውስጥ በጣም ጤናማ ህይወት ለመኖር ባሎች መጽሐፍ ቅዱሳዊ በሆነ ሀላፊነት ውስጥ የምናያቸው መመሪያዎች አሉ ሚስትሮች መጽሐፍ ቅዱሳዊ የሆኑ መመሪያዎች አሉ ልጆችም ስራ አላቸው የእኛ ልጆች እኮ ቲክቶክ ብቻ ነው የሚያዩት ስራ ያላቸው ሁሉ አይመስሉም ልጆቻችን ስራ እንዳላቸው ማወቅ አስፈላጊ ነው ታዲያ ዛሬ ወደዛ ይ ልመናዊ ቃል ውስጥ ስገባ ቁጥር 21ን ላይ በተለይ ያነሳው ነገር አለ ጳውሎስ አባቶች ወይ ተስፋ እንዳይቆርጡ ልጆቻችሁን አታስመርሯቸው ይላል የሚቀጥለው ሳምንት እናያል አታስመርሯቸው ለምን ይሄ ነገር ከመጣ ችግር ነው ጳውሎስ በኤፌሶንም በቆላሳያስም በሮሜም ያነሳው የክርስቲያናዊ ማህበረሰብ ውስጥ ያለ የስራ የግንኙነት ችግሮች እንዳይኖሩ እየተከላከለ ነው በአሰሪና ሰራተኛ በባሪያና ጨዋ የለም መካከላቸው ያለው ለዛ ነው ሴት የለም ወንድ የለም እያለ ያለመጣ ምንድ ነው ክርስቲያናዊ አኗኗር ምን ይመስላል አንድ በጣም ከአስር 1 ዓመት በላይ በፊት ይመስለኛል ዳቦ ቤት ከፈተ አንድ ክርስቲያን ወንድም ዳቦ ቤት ከፈተና ስራ የሌላቸውን ሃያ ሁለት ክርስቲያን ወገኖችን ቀጠረ በጣም ታቃላችሁ በሁን ሳመን አማኞችን ስራ ውስጥ መክተት ማለት ችግር ማምጣት እየሆነ ነው እና አምስት ሰዓት ሲሄድ ይዘምራሉ የገቡት የት ነው ዳቦ ቤት እነሱ ምን ያደረጋሉ ይዘምራሉ በሽብሸባ ኪቦርድ እና እንትን የለም በከበሮ ድድም ድድም ዳቦ ነው የሚጮ ወይ ሰው ነው የሚጮ ብሉ ሰውየው አላመነም ሲገባ ላባቸው ጠብ እያለ ለጌታ እርም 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 ርም ይህ ሰውዬ ከጌታ ጋር ያጣሉት ነው መዝሙር አታቆሙም እንዳይል መዝሙር ለማን ነው እንዲህ ስለዚህ ዳውስ ገባ እነዚህ ሀያ ሁለቱም እንጀራ የማይፈልጉ ሰነፍ ዘማሪዎች ናቸው በጌታ ሰላም በሚቀጥለው ወር ተሰናበቱ ብሎ አሰናበታቸው አንዳንድ ክርስቲያን ስራ የሚለቀው እኮ ጠላት ተዋግቶት አለም ሰነፍ ስለሆነ ነው የአሰሪና የሰራተኛ ግንኙነት ምን መምሰል አለበት እኛ ቤት ብዙ ሰራተኛ ቀጥረናል የቤት ልጆቻችንን ለማሳደግ የሚረዱንን እህቶች ማለት እና አንድ ስድስት ሰባቱ አማይ ነኝ የሚሉ ነበሩና ስድስቱም ያየኋቸው ምንድ ነው ከፍተኛ የመስረቅ ውጊያ የነበረባቸው ናቸው በጣም አንድ ቀን በተለይ ትዚህ ለኛ ወደ ቤትህ ቶሎ ቶሎ ሂድ የሚል ልቤ ውስጥ መቶ ሲሄድ ሰአቴን ቪዲዮ ስብከቶቼን የኦዲዮ ስብከቶችን በፌስታል ሞልታ እበር ላይ አገኘዋት ምን ነው ሰይጣን ነው ውሰጂ ውሰጂ የሚያስብለኝ ካሴቱን ካሴቱን እና የተወደዳችው ክርስቲያን ሰራተኛ እህቶች ሆይ ጨዋ መሆን ያስፈልጋል ጨዋ ሰራተኛ አይደለም ክርስቲያን እኮ ክርስቲያን ማለት እኮ ምን ማለት ነው ሰለፍ ማለት አይደለም አንዳንድ ቦታ እንደውም ገና ሰኞ ሲገቡ ኮንፈረንስ ደግሞ የሚያስቡ አሉ በኢየሱስ ክርስቶስ አለቃ የነሰረው ጌታ አይኑን አጨልሚው በጌታ በኢየሱስ ስም ከዛ በኋላ በጓሮ ይወጣሉ ሰውየው ሰይጣን እንዳልሆነና እንዳልታሰረ የምታቁት ሰዎች ሴትዋ የወጣቸው ቤት ነው በጓሮ እርግጠኛ የታሰረ ከሆነ ኮ በፊት ነው መውጣት ያለብሽ ስራ አይሰሩም ጳውሎስ ይህን የሚናገረው በሰራተኛና በአሰሪ በባልና በሚስት በልጆች በአገልጋይና በተገልጋይ መካከል የሚኖረው የስራ የህይወት መስተጋበር ጥሩ መሆን አለበት እኛ አለቃችን መሆን ያለበት ሰው አይደለም ህሊና ነው መጀመሪያ አይደለም እግዚአብሔር ላስቀመጠን ስራዎች ሁሉ ላይ ምን መሆን አለብን ኦን ታይም በቃ ጽዳት መሰሪው በሰዓትሽ ነኝ እከሌ እኮ ወይ ንሸት እኮ አልገባችም እኔ ብቻ ነው ማጸዳው ብቻሽን አጽጂ የራስሽን ኃላፊነት ተወጪ ስራሽን ከሰው ጋር አታወዳድሪ እግዚአብሔር የሰጠን ስራ በታማኝነት ኦን ታይም በመገኘት ስራ ብድራት ከእግዚአብሔር ዘንድ ይመጣል አኔ ስንፍናን በኢየሱስ ስም እቃወመዋል መጽሐፍ ቅዱስ ምን ይላል አንዱ ድሃ የመሆን ምክንያቱ ምንድን ነው የሚለው ሰንፍና በቃ እንቅልፍ የሚወድ ሰው ከበሉ ላይ ኢየሱስ ሲሆን ተኝች አለው የሚለዋል ከጠዋቷ ምሳት ተኝች አለው አንዳንድ ነው በጣም በጣም መጠንቀቅ አለባችሁ ዘመናዊነት አልተነሳውም ሰው ተጫጭ አምስት ሰዓት ድረስ ከዛ በዛው እንደተነሳች ደግሞ እዛው አልጋው ላይ ቡላ ትበላለች ከዛ ቡላው ደግሞ ያስነሳ መጨረሻ ራሷን ቡን ያደጋታል ተነዛ እንደዚህ መሆን የለበትም በቃ ጎበዞች ተማሪም ስትሆን ተማሪም ስትሆን ለኤ መስራት አለብህ ማጥናት መውጠን በደንብ መድከም የሚኮርጁ አሉ የሚኮርጁ አገልጋይ ሆኖች እንኳ የሚኮርጁ አሉ እጃቸው ላይ ጭናቸው ላይ ጣታቸው ላይ ጽፈው ይገባሉ በጌታ በኢየሱስ ይሄ የተሰጠ አእምሮ ምን ማድረጊያል ስንፍና መንፈስ በኢየሱ ስም ከቤተ ክርስቲያን ይጣይውጣ ይውጣ በቃ ሰነፎችነን ይህንን ማሻሻል አለብን የቤት ውስጥም ስትገቡ ያ ነው ትልቁ ችግር ከባድ የሆነ ስንፍና መንፈስ ቤት ውስጥ ይታያል እቃው አይታጠብም ቆሻሻው ቤት ውስጥ ሸረሪቶቹ ወክ ያደርጋሉ እሷስ ትዘምራለች ሀሌሉያ ቲክቶክ ላይ የዚህ ዘመን ህዝቡ ቢዚ ሆነ የተለያየ ቲክቶክ ላይ ቲክቶክ ለራስ መጀመሪያ ለቲክቶክ አዘምሩ አገልግሎታችን ወደ ሰዎች በምሳሌነት ማለፍ አለበት አሜን አሜን የጳውሎስ የጳውሎስን ስጋት ነው እንግዲህ እያወራዎች ያሉ ይሄ ቢስተካከል ትዳር አብሮ ይስተካከላል አደለ ትዳር አብሮ ይስተካከላል እና አለበለዚያ ግን ጭንቅ ይሆናል እ ጥቂት ነገር ላውራችሁ ትዳር ያረጃል ብይን ነው ያስባለሁ አሁን ጳውሎስ ሚስቶችን ባሎችን ልጆችን አባቶችን ባሮችን በደንብ በመስመር አስቀምጧል በአንድ ቆንጆ ጤናማ ትዳር መካከል ላይ ሊኖረው የሚችለው መስተጋበር ምንድን ነው ባል ቅርታ ባል የራሱን ስራ ሲያቅ ሚስት የራሷን ስራ ስታቅ ልጆች የራሳቸውን ስራ ሲያቁ ቤቱ በቃ ቆንጆ ጥሩ ቤት ሊሆን ይችላል ነገር ግን በአንድ ሰው ላይ ሁሉ ጫና ሲኖር ለምሳሌ አንዳንድ ባሎች ለምሳሌ የባል ኃላፊነት አንዱ ምንድን ነው ኬሪንግ ነው ቤቱ መጠበቅ ሊዲንግ ነው ቤት መምራት ፕሮቴክቲንግ ነው ቤቱን መከለል አራተኛው ፕሮቪዥን ነው ለቤቱ የሚያስፈልገውን ማዘጋጀት ከሶፋ ላይ ማይነሳ ባል ለምሳሌ ጠዋት ተነስቶ ቁርሱን ከበላ በኋላ ቡናውን ጠጥቶ መልሶ ቴሌቪዥን ላይ የሚቀመጥ ያልተባረከ ባል ቁጭ ብሎ እላዩ ላይ ቢቢሲ ኢቢሲ ሲቢሲ ሲዲሲ የሲሲሲ ማት እስተ ሰባት ሰዓት ከዛ ደግሞ ቤት ውስጥ አድርጎ በልቶ ወማሆኑም ይሄ ክርስቲያናዊ ትዳር አይደለም። መፀለያ አለብህ ቤትህን እንዴት እንደምታስተዳድር አይደለም በግሬ ወደ ተንፏቀሰርተ ማምጣት አለብህ እንትና ታ ላ አንዳንድ ጊዜ እህቶች ሚስቶች ታግሰው ታግሰው ከተነሱ ማቆሚያ የሌለው እሳት አደጋ ነው የሚሆኑት ይችሏል ይችሏል ቁርስ ይሰራሉ ያበሏል ጨጨብሳ ምሳም ዱለት ትበላለ ቡናም ታፈላለች ራትም ትሰጣለች ግን ውስጧ እየተቃጠለች ነው የሞላ ቀን ይህን ሰውዬ ከምድረ ገጽ አጠፏሉ ያለች ምትቀምጠው ክርስቲያን አማኝ ስለሆነች ይህን አታረገም እንዳትሉ የጴንጤዎች አንዱ ችግር ምስራች አማኝ ስለሆነች ኳየር ስለሆነች የጸሎ ቡድን ስለሆነች ቸርች ስለምትሄድ ምንም አታመጣም እንዳትል የሚመጣ ነገር አይጠፋም ይህ ነው አንዱ ትልቁ ችግራች ምንም ልታመጣ አይችልም እሷም ደግሞ የቸርች ሽማግሌ ነው ምንም አያመጣም በቃ ቸርች ውስጥ ገብተዋል ከዚ በላ አሸዋለሁ እንደፈለጉ ስትል ይመጣል ነገር ትዳር ሊያረጅ ይችላል ስል ምን ማለቴ ነው ሽበት ያወጣል ማለት አይደለም ትዳር ያረጃል ማለት ፊቷ እንደሚሰበሰብ አይነት ሴት ይሆናል ማለት አይደለም ትዳር ያረጃል ማለት የተፈጠረበት አላማ ሲጠፋ ያ ኤሰንስ ያ እግዚአብሔር ያስቀምጠው የሁለትዮሽ ባህሪና አኗኗር ሲጠፋ ቤቱ እርጅናው ሲመጣበት ብዙ ፈተናዎች ይመጣሉ ያስጠላቸዋል ቤታቸው ቤት ሲያስጠላ አንዱ ምልክት ምን ተቃላችሁ ቤት በጣም ሲያስጠላችሁ ሰዎች አምሽቶ ይገባሉ ከምሽቱ አራት ሰዓት ነው የሚገቡት ጠናመሻቸው ይገባሉ እራት ብላ በቃይ በሶም ይሆናል የጠጣው ሙዝም ይሆናል አይታወቅም በቃይ እና ሲገባ ቤቱ አይናፍቀውም ለምን ቀጥታ ለንቅልፍ ነው የሚገባው ባህል ሳይሆን ይሄ ተከራይ ነው እንግዲህ ምናልባት የትምህርቱ አይነት ባህሪ ነው አንዱ እርጅና እንከላከል እንዴት ነው እርጅና የምንከላከለው በሁለት መካከል የሚፈጠረው እርጅና ዲቮርስ ላይ ሊያመጣን ይችላል ዛሬ ፓስተሮች ፈተዋል ሐዋርያው ሐዋርያቶች ፈተዋል ነቢያቶች የተከበሩ ነቢያቶች ፈተዋል ገና ብዙ ሰዎች ይፈታሉ እዚህ ምድር ላይ ነው እዚህ እንላችሁ የሰጠነን እግዚአብሔር ኃላፊነት ካልተወጣን ፍቺ በግንኙነት ጤናማ ግንኙነት በማጣት ምክንያት የሚፈጠር እንደሆነ ማሰብ አለብን ሶስት አይነት የፍቺ ደረጃዎች አሉ ብያስባለሁ አንደኛው አንደኛው ኮንሰርን መቀነስ ማለት የልብ የልብን ሐሳብ የውስጥ መሰጠትን መቀነስ ሁለተኛው አብሮ ከሚኖረው ሰው ጋር አብሮ አለመተኛት ሶስተኛው ደግሞ ከቤት ለቆ መውጣት ይሄን አብራርቼ ትምህርት ትምርቴ ጨርሳለሁ የመጀመሪያው ታስታውሳላችሁ ለዚህ ጥቅስ የሚሆነኝ እኔ ማርያምና ዮሴፍ ናቸው እና መጽሐፍ ቅዱሳችን ሲናገር ምን ይላል በጣም ነው መወደው ዮሴፍ በጣም ጨዋሰው መሆኑ የምታይሁት ማርያም ጋር አብረው እየወጡ እየገቡ አንድ ጊዜ ላይ የቅርጽ ለውጥ አመጣች ስትራክቸሯ ተቀየረ ቀጥ ያለች የነበረቻቸ ቆንጆ ማርያም የሆነ ጊዜ ላይ ነ ሆነች እንደ ነ ማለት ምንድ ሆዷ በልቡ በጣም ኢኖሰንት ስለሆነ እሱ ራሱ ዮሴፍ ጥሩ አፍቃሪ ነው ጥሩ አፍቃሪ መሆኑ የምታይሁት ምንድ ነው ሊጎዳት አልፈለገም በልቡ ሊተዋት አሰበ የመጀመሪያው ፍቺ በልብ መቷቷ ነው መጀመሪያ ትዚላቸዋል ሲጋቡ የመጀመሪያ ጊዜ ላይ ጋብቻ ምናምን ሲፈጽሙ የገባች ካላችሁ ይህን ካልበላ ይሄን ካልጠጣ ይህን ሸሚዝ ካለበት ሸሚዝ ከካልሲ ጋር ሸሚዝህ ከቀበቶ ጋር ሸሚዝ ከጆሮ ጋር ከአገር ጋር ከፀጉር ጋር ምን የማይባል ነገር አለ ቆት ቀይር ይሄን ጥን ቀይር ይህን ቀይር ቀይር ተብሎ እንደ አዲስ ፍራንክ የሆነ ነገር ተሰርቶ ሰውየው ይወጣል ሚስት ትወጣለች ቲሸርት የምትገዛ ናት ካልሲ የምትገዛ ናት ኮት የምትገዛ ናት ባይወደም ልበስ እሺ ማሬ ይለብሳል የመጀመሪያው የሀሳብና የዓላማ መበላሸት ማለት ድሮ ልበስ ትል የነበረ ሴትዮ በልቧ ከዚህ በኋላ ለምን ዶንያ አትለብስም ያምርብኛል ስትሲላት መሰለኝ መሰለኝ መስተዋት ላይ ያ ያ መስተዋት ላይ ያ ማለት ምንድን ነው ለአንተ ያለኝ ምልከታ ቃንሷል የማይገባ ወንድም ደግሞ ሄዶ መስተዋት ላይ ማሬ መስተዋቱ ቆንጆ ነው አደል ይላል ኦረ ተናግራለች ኮሷ በመስተዋት ራስኔ ማለት እኔ ለአንተ መስተዋት አደለሁም የማይረዳ ወንድም የቸርች ወንድም ደግሞ እንደዚህ ነው ቶሎ አይረዱም ወይ የቸርች ወንድሞች የቸርች ወንድሞች አንዱ ትልቁ ችግራችን ይሄ ነው ወተት ነጭ ነው ካልተባለ አንረዳ ዮሴፍ ማርያምን በልቡ ሊታዋት አሰበ እግዚአብሔር ጣልቃ ገባና ጉዳዩ ከኔ ጋር ስለሆነ እንዳተዋት ይህ ፕሮግራም ነው እሷ ሌላ ወንድ ጋር ኤዳ አይደለም ይሄ በመንፈስ ቅዱስ የሆነ ነው ኮንቪስ አድርገው ዮሴፍን ኦኬ ብሎ ዮሴፍ ቀጠለ እኔ ትዳር ነዛ ይመስልኝ ኮንሰርን ሲቀንስ ይህ ከባድ ነው እጃችሁን ደረታችሁ ላይ እየደቃችሁ መጸለይን ያለባቸሁ እርዳኝ ምክንያቱም ሚስትህን ለምን ዶንያ አትለብሽም የሚል ድምፅ ውስጥ ከመጣ እየመጣብህ ነው ማለት ነው ነገር በቃ አንተ ድሮ ትበላ የነበረውን ሆቴል ላይ ስትበላ ሚስት ትዝ ትላለች ወይኔ ኔ ወይ ኔ ጥብስ ወይኔ እዛ በክክ ትጠበሳለች መቼ ነው ማመጣት ማታ ሄዶ ዛሬ የበላሁት ምሳ የሚገርም ነው ፕሮግራም ያዝልሽ መቼ ልውሰድሽ ድሮ እንደዚህ ንበር የምትለው አሁንስ ታያት አለች አትበላትም አንተ በየድቅ ቦታ ዱለትህን ክትፎህን ጥብስህን ኮንሰርን የለህም ምንም ትዛትልህም ችግሩ መጥቶባል እርጅናው ይዙሃል ማለት ነው ትርጉሙ ሁለተኛው ሁለተኛው ኮንሰርን የቀነሰ ሰው የውስጥ መያያዝ ያቆመ ሰው በደም ስሙኝ ያቆመ ሰው ሁለተኛው አልጋ አብሮ መተኛት ያቆማል አናናሮች ቢል ወገቤና ነው ዶክተር የዲስክ መንሸራተት ብሎኛል ነርቭ ነው ይላል እግሬን እየጨመደደኛ ያለው እሸቱ ነው ምንም የሚጨመድደው የሚጨመደደው ነገር የለም ሰው የተጨመደደ ስለሆነ ነው አዎ ልቡ ልቡም ቢስላለው እ ምክንያቱ ብዙ ነው እሷም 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 ወር ስኮር ነው ፔሪድ ላይ ነኝ ወር ስኮር ስድስት ወር ሁሉ ፔሪድ ላይ የሚሆኑ አሉ ላይ ነኝ የሚቀጥለው ሰ ፔሪድ ላይ ነኝ ዝም ብሎ ፔሬድ የትምህርት ቤት ፔሬድ ነው ወይስ እንደዚህ መታ መጣዙ ትዘምራለች አላሉያ ንስሐ ገቡ ውሸታሞች እየዋሻችሁ ባላችሁን እየዋሻችሁ መታችሁ እዚህ ሌልታ በደስታ በድል ድምጽ በታ ምንም ሆታ የለም እዚህ ለቅስ ነ ያለው አልጋ አዳርና ትዳር አብሮ ነ ያለው ትቀልዳላችሁ እግዚአብሔር የሰራው ነው እብራውያን ምራፍ 11 ማንበብ ነው ያለባችሁ። ጋብቻ መኝታው ንጹህ ነው ይላል የሚያወራው ስለ አንሶላዋር ለምኮ ያለሁ ስለ ር ሴክል ላይፍ ነው የሚ በትዳር በተጋቡ ሰው ወንዶች እና በተጋቡ ሴትና ወንድ መካከል የሚኖረው ግብረስጋ ግኙነት ቅዱስ ነው ሆሊ ነው ሆሊ ነው ከጋብቻ በፊት ግን የሚደረግ ማንኛውም ግንኙነት ጢአት ነው ጢአት ነው ስለዚህ አልጋ መለት አልጋ መለሄት አንዳንድ ጊዜ ኤክሴፕሽኖች አሉት ወይ አዎ ለ አንድ ወር ዶክተር ሊከለክል ይችላል መሬት ላይተኛ ልትባል ትችላለህ ኦር ደግሞ ወልዳ ምናምን የሆነ ጊዜ ላይ ሊሆን ይችላል ግን ላለፉት ሶስት አመት አት እኔና ባለቤት ተኝተናና አቅም ቤት በከፍተኛ የትዳር እርጅና ውስጥ ገብቷዋል ሶስተኛው መዘዝ እየመጣብ መሆኑን አስተውል በሁለተኛው ስቴፕ ላይ እኔ በግሌ እንደ ጋብቻና ትዳር ቤተሰብ አስተማሪነት ያጠናውትንም ነግራቸው አብዛኛው እኔ ስለማያምኑ አለምን አብዛኛው የሚያምኑ ከቤተሰባቸው ጋር በቂ ጊዜ የፍቅር ጊዜ የማያሳልፉ ሰዎች ለምንዝርና የተጋለጡ ናቸው ለፖርኖግራፊ የተጋለጡ ናቸው ለተለያዩ አዲክሽን የተጋለጡ ናቸው ለማሳጅ ቤት የተጋለጡ ናቸው እና አሁን በዘመናዊነት በውጭ ማለም አሁን አዲስ አበባ እንደዛ ሆኗል ሆኗል ያናንድ ክርስቲያኖች መኪና እኮ ሻራ ተሸፍኖ እኮ ሊሆነ ቦታ ይቀመጣል ይሄ ኃጢአት ነው የመጀመሪያውን የሀሳብ ማቆም ወደ ምን አምጥቷል ወደ አልጋ ማቆም ከዛ ሶስተኛ ላይ ይፈነዳል በቃ አንቺና እኔ አብረ መኖር አልቻልም ራት በልተን እንለያይ ወይም ደግሞ በጣም ዘመነኞች ደግሞ አለሁም እግዚአብሔርም ቀር ከሚለው የቤተ ክርስቲያን ሽማግሌዎችም በዚህ ጉዳይ ላይ ወይ ደግሞ እሱ ሽማግሌ ይሆናል ወይ ደግሞ የሆነ አገልግሎት ይኖራል ያችን ላለማቆም እንዲሁ በድብቅ ቤታችን እንኖር ወጪ የጋራ አኗኗር የግል ትምህርት ቤት በተራ ያደርሳሉ የበኪራ እኩል ይከፍላሉ ገንዘብ ይሰጣል ግን ባል አይደለም ይሄኛው ከባድ ነው ተቃላች ይሄኛው ላይፍ በጣም ብዙ አማኞች ህይወት ውስጥ ገብቷል ብዙ ብዙ እንደው እንደው ይሄኛው ላይፍ ነው ብዙ ሰዎችን የጎዳቸው ይሄኛው ላይፍ ብዙ ሰዎችን ይጎዳቸዋል። ምክንያቱም ሌላ ሰው ደግሞ ከውጭ ይዛሉ የውጭ ባል የውጭ ሚስት ይዛሉ ሰው ናቸው እያቸዋል እንዴት ክርስቲያን ይህን ሊያደግ ይችላል ባልተሰራ ሪሌሽንሽፕ የሚፈጠር የመጨረሻ ውጤት ነው ጣፍ ሲናገር በአንኛ ቆሮንጦስ ላይ ሲሚላል አግብጠ ከሆነ መፍታትን አትሻ አትሻ በፍጹም መፋታት ምርጫ አርጋቸው አትወስኑ እንዴ በጣም በጣም አከረርክ አንድ ጊዜ ኢቫንጀሊካል ቲቪ ላይ ስለዚህ ትምህርት አስተማርኩኝና አንዲት ተጠወለችልኝ ምን አይነት ክፉ ጨካኝ አረመኔ ሰው አለች ምን አረኩ እንዴት አትፋቱ ትላለህ አለች እንዴ እኔ እኮ አይደለሁ እኔ እኮ አገልጋይ እኮ ማለት የመጽሐፍ ቅዱስ ኤኮ ማለት ነው ድምጹን ማጮ ሆነ ያለብን እኔ እግዚአብሔር መፋታትን ጠላለው ስላለ አለኮ ነው ስላት አንዳንዴም ብላ አጨምርበትም? አለች እናትዬ እንኳን እንደዛ ብለን ክልክል ነው ብለንም አልተቻለም ሚሻለው ምንድነው እንዴት ችግራችንን እንፍታ እንዴት ትዳራችንን እንመልስ እግዚአብሔር ግን በእውነት ኑሩ ሲለን የሚረዳን አይመስላችሁም ይመስለኛል ይረዳቸዋል ጸጋ ይሰጣቸዋል ያግዘናል መላለው መፍትሄ አለው የተለያዩ ማህበራዊ መንፈሳዊ ስነ ልቦናዊ ። ጥያቄዎች ቢኖርብንም እንኳ ቶሎ ብለን መፋታት የመጨረሻ ውጤት አድርገን አንውሰድ ችግሮች የሉም እኳ አለ ችግሮች አሉ መጋጨቶች አሉ አለመደማመጦች አሉ አለመስማማቶች አሉ አሉ ፍቺን እንደ እንደ አማራጭ የመጀመሪያ አድርገን አንውሰድ የመጀመሪያ አድርገን አንውሰድ እኛ አማኞች ነን መንፈስ ቅዱስ መላ ይሰጠናል ይረዳናል እግዚአብሔር ይመስገን እኔ እግዚአብሔር ረድቶኝ አግዞኝ በእግዚአብሔር ጸጋ ነው የተፋቱ ሰዎችን ድጋሚ አጋብቻለሁ የተቀደደላቸው የፍቺ ወረቀት የተቀበሉ ሰዎች በጸሎት በብዙ ጩኸት በብዙ ምክር በብዙ ድካም ድጋሚ ወደ ተዳራቸው ተመልሰዋል እና ፕሊዝ ወንድሞች አቶቼ እግዚአብሔር እንዲረዳን እንጸልይ እንጂ የመጀመሪያው ምርጫችን አይሆን ስለዚህ ነው ምናለ ጳውሎስ ባሎች ሆይ እናንተ ባሎች አቤት ታትሉ ባሎች ሆይ ሶስት ሰው ነው ዛሬ እዚህ ያለው ባሎች ሆይ አቤት ሚስቶች ሆይ አቤት አቤት ሞልቃቃ ቤት አቤት በሚቀጥለው ሳምንት የባሎችን ኃላፊነት የሚስቶችን ኃላፊነት የልጆችን ኃላፊነት ከእግዚአብሔር ቃል አንጻር እናያለን ጌታ እያከመን ጌታ እየሰራን ጌታ ሊወላልቅ ሊደክም ያለውን ቤታችን ቀና ያደርገዋል ሃሌሉያ ጸል ያለሁኝ በእውነት ጸል አሁንም ጸል ያለሁ ላላገባችሁም ላገባችሁም ጸል ያለሁ አጭር ጸሎት በጌታ በኢየሱስ ስም በትዳር ላልገቡ ወንድሞችና አቶች እግዚአብሔር ሆይ እነሆ ጸል ያለሁኝ በሚቀጥሉት አመታት በህይወታቸው ላይ ለውጥ ይምጣ የዘላለም አምላክ እግዚአብሔር ሆይ ጸለይኩኝ በጌታ በኢየሱስ ስም ካንተ ዘንድ የሆነ ፍቃድ የሆነ ምሪት ያለበት ለቅሶና ሀዘን የሌለበት በረከት ወደ ቤታቸው ይግባ የዘላለም አምላክ እግዚአብሔር ሆይ በትዳር ደግሞ ላሉ አንድ አመት ሁለት አመት ሶስት አመት 10 15 20 30 40 አመት ለሞላለኛ ጥበብን ስጠን በእውነት ማስተዋል ስጠን እግዚአብሔር ልጆቻችንን ለቁም ነገር ማድረግ እንድንችል እርዳን